እረኛው ፕሮፌሰር ባለታሪካችን በተለምዶ ህይወት ጉዞዋን በመታደርግበት ተፈጥሮ በመትቸረው ረድኤት ወይንም መከራ ባጣብቂኝ ተወጥሮ በተያዘበት የደቡብ ጎንደር እብናት ወረዳ ገላማጠቢያ ቀበሌ አግዳሞች የገጠር መንደር ተወልዶ የወጣትነት እድሜውን የመጀመሪያ ምዕራፍ አሳልፏል። ከ40 ዓመት በፊት ይህንን ቀዬ በአካል ተገኝተው የጎበኙ አስተያየት ሰጪዎች አካባቢው ከተቀረው ዓለም የሚያገናኝ የትራንስፖርትም ሆነ መገናኛ መንገድ ያልነበረበት፣ ትምህርት ቤትም ሆነ የህክምና ተቋማት የማይታይበት፣ ህፃናት የአምስት ዓመት ልደታቸውን ሳያከብሩ የሚሞቱበት፣ የእውቀት ብርሃን ጭላንጭል ሳያዩ የከብት ጭራ ተከትለው እድሜያቸውን የሚጨርሱበት አካባቢ እንደነበር ያውሳሉ። ነዋሪዎች አስፈላጊ መሰረተ ልማት ክፍተቶች እንዲሟሉላቸው ፍላጎት እንዳላቸው ብንረዳና ብናምንም አቅርቦቱን ለማመቻቸት ግን አልቻልንም ይላሉ። ዛሬ ላይ ሆነው የአይን ምስክሩ ጥሮተኛ መምህር ጥሩነህ ወልደ ስላሴ ያ አካባቢ የተረሳ ቦታ ምንም የለለው ድንጋይ በድንጋይ የሆነ ቦታ ምንም የለለው ችግራቸውን አይቼዋለሁ። ችግራቸውን አይቼ አዝኜ አለፍ ይሄድኩ። ጥሮተኛ መምህር ጥሩነህ ወልደ ስላሴ ከ40 ዓመት በኋላ ያ ተስፋ የለሽ ይመስል የነበረውን የእብናት ወረዳ አግዳሞች ቀበሌ ተመልሰው ጎብኝተው ምን አሉ? አይናቸውስ ምን ላይ አረፈ ይሆን? ያወጉናል። ከአርባ ዓመት በኋላ ተመልሼ ስሄድ እዚያ ቦታ ሳየው ለማመን የሚያስቸግር ነው። አሁን አየሁት። የሚያምር ትምህርት ቤት ተሰርቷል። ከዚያ ውሃ አለ። ውሃ የጉድጓድ ውሃ አዘጋጅተዋል። የመምህራን ቤት አለ። መምህራን እዚያ ይኖራሉ። ወፍጮ ከዚያ አለ። መብራት ከዚያ አለ። ስልክ ግንኙነት አላቸው። ክሊኒክ ወዲያ ማዶ አለ ብለውኛል። በዚህ ሁሉ ከፍተኛ ሙያ ተጫውቷልና ትልቅ በረከት ያደረገ ሰው ነው። ስለዚህ ትልቅ ብርሃን ያበራ ሰው ነው። ትልቅ የማይረሳ ውለታ ለአገሩ የዋለ ሰው ነው። ሰፊ ራዕይ ያለው ሰው፣ ራዕዩን ደግሞ በስራ መተርጎም የሚችል ሰው ነው። እኔ በጣም ነው በሱ ደስ የሚለኝ። አዱኛው ለዚያ አካባቢ ያደረገው ነገር እግዚአብሔርም ሰውም የሚወደው ስራ ነው። እግዚአብሔር የሚመሰገንበት ሰው የሚጠቀምበት ስራ ስለሆነ በጣም ላመሰግነው ነው የምወደው። ለዚህ ምክንያቱ የአካባቢውን ህብረተሰብ የመልማትና የመለወጥ ፍላጎት በርቀት ያስተዋልና ራዕይ የተለመ አንድ ብላቴና ነበረም። እርሱ ማን ነው ከተባለ ያኔው የከብት እረኛና ጨዋታ አዋቂ በኋላም ከእጅ ወደ አፍ በሆነ እርሻ አባቱን ይደግፍ የነበረና የአሁኑ የኪነ ጥበብ አፍቃሪ መምህር ደራሲና በጎ አድራጊ ፕሮፌሰር አዱኛ ወርቁ ነው ይሉናል የሁለተኛ ደረጃ ትምህርት ቤት መምህሩ የነበሩት ጥሩነህ ወልደ ስላሴም ሆኑ አብሮ አደግ ጓደኛው አቶ አለማው ደስታ። አዱኛው ግን ያን ችግሩን ማየት ብቻ ሳይሆን ለችግሩ መፍትሄ የሚፈልግ ሰው ነበረ። የችግሩን መፍትሄ ማየት የቻለ ሰው ነበረ። እኔና እሱ ተወልደን ያደግንበት አካባቢ አንድ አይነት ገጠሬ ስለሆነ መጥቶ ትምህርት ቤት አቋቁሞ የእህል ወፍጮ አቋቁሞ ተመለሰ። ከዚያም በላይ ደግሞ ረዳት ያነሳቸውን ያጠራቸውን ልጆች መርጦ ወደ ትምህርት ቤት ወደ ጎንደር መጥቶ ወጫቸውን እየከወነ እስከ ዲግሪ ምረቃን ድረስ እንዳደረሳቸው አውቅ ያለሁ። አዱኛ ወርቁ በአሁኑ ሰዓት በአሜሪካን ሀገር ካሊፎርኒያ ግዛት ነዋሪና የአማራ ልማት ማህበር የክብር አባል ነው። በተወለደበት ቀዬ ከ7 እስከ 12 ዓመት ልደቱ በረኝነት፣ ከ13 እስከ 15 ዓመቱ በአድካሚ እርሻ ሥራና ለሶስት ወር ያክል ብቻ የቄስ ትምህርት ጀምሮ ያቋረጠው ወጣት በምን ተአምር አሁን የዩኒቨርሲቲ ፕሮፌሰር፣ የአራት መጽሐፎች ደራሲ እንዲሁም አቀንቃኝ ገጣሚና በትውልድ አካባቢው ባከናወናቸው የማኅበረ ኢኮኖሚ በጎ አድራጎት ተግባራት ምክንያት የአማራ ልማት ማኅበር የክብር አምባሳደር ሆኖ ተሾመ? እኒህንና ሌሎች ጥያቄዎችን እያነሳን እንተርካለን። የአማራ ልማት ማኅበር የክብር አምባሳደር የሆነው ፕሮፌሰር አዱኛ ወርቁ የት ተወለደ? እንዴትስ አደገ? የሕይወት ጉዞና ለትውልድ ያበረከተው አስተዋጽኦና ለቀጣይ ትውልድ ባሪያነት የሚጠቀስ ተግባሩ ከዓለም አቀፍ ተቋማትና ከአሜሪካ ዩኒቨርሲቲዎች የተበረከተለትን ሽልማትና እውቅናን እያነሳን እናወጋለን።
ፕሮፌሰር አዱኛ ወርቁ በቀድሞ ጎንደር ክፍለ ሀገር እብናት ወረዳ ገላማ ጠቢያ ቀበሌ አግዳሞች በመትባል የገጠር መንደር ከናቱ አብሩ ንጉሴና ከአባቱ ወርቁ ጀምበር በ1938 ዓመተ ምህረት ነው የተወለደው። ለወላጆቹ የበኩር ልጅ ነው። በእናትና አባት እቅፍ 7 ዓመት ልደቱን አክብሯል። የ7 ዓመት ልደቱን ባከበረ ማግስት የተበቀው ተግባር ረኛ ሆኖ ንስሳትን ማገር ነበር። ከርሳቸው የስጋ ዘመድ አንዱ ኮሎኔል አለሙ መብራት ይናገራሉ። ፕሮፌሰር በልጅነታቸው በጣም ታዋቂ ምክር የሚጠየቁ ትልቅ ሰዎችን የሚያስታርቁ ትልቅ ሰዎች ለቁም ነገር ጨዋታ የሚፈልጓቸውና ትልቅ ሰዎችን ሲጫወቱ የሚያረጉ ምሳሌያዊ የሆነ አነጋገር በተፈጥሯቸው ብልህ የሆኑ የሚያግዳቸው እንስሶች የሰው አዝመራ እንዳያጠፉ በቂ ግጦሽ እንዲያገኙ ማሰማራትና ከተኩላ ነብርና በተለይም የበግና ፍየል ግልግሎችን ከንስር አሞራ ጥንቃቄ ማድረግ በሚጠይቅ የረኝነት ተግባር እስከ 12 ዓመት ዕድሜው ዘልቋል። ከ12 ዓመት ዕድሜው ጀምሮ ከእጅ ወደ አፍ በሆነ አድካሚ እርሻ ስራ አከናውኗል። በ15 ዓመት ዕድሜው ለሶስት ወር ያህል የቄስ ትምህርት ሞክሮ አቋርጧል። ወጣት አዱኛው ከእርሻ ስራ ጎን ለጎን በጥምቀት ዘመን መለወጫ እንዲሁም በተለያዩ የሰርግ ቦታዎች በልዩ ልዩ ክብረ በዓላት በመገኘት ተጫዋች በዜማ ቀንቃኝነቱና በሚገጥመው ግጥም በአካባቢው ህብረተሰብ ዘንድ እጅግ ተወዳጅና ዘመን የማይሽረው ትዝታን ጥሎ ያለፈ ወጣት ስለመሆኑ አሁንም ኮሎኔል አለሙ ያወሳሉ። በልጅነታቸው በጣም የሚገርም አሁን ያሉት የግጥም የፉከራና የቅርርቶ ችሎታቸው ከብት ሲያግዱ በነበራቸው ብቃት ነበር እና ገና በ10 ዓመታቸው ሲዳር ሰው ሲዳር ለሚዜነት ከእድሜው ውጭ በሚዜነት የሚጠሩ በዛ በሰርግ ስርዓት ውስጥ በሚፈለገው አቅጣጫ የሚያቀራሩ፣ የሚፎክሩ፣ የሚዘፍኑ፣ የሚገጥሙ ተረትና ምሳሌ የሚናገሩ በተፈጥሯቸው ብልህ ናቸው። አረ ጓራው አረ ደኑ ጓጆየን አፍርሷት ቁንጫን ይዛችሁ ጓጆየን አፍርሷት ቁንጫን ይዛችሁ መቼም ቤት አልሰራ እናንተ ያላችሁ መቼም ቤት አልሰራ እናንተ ያላችሁ አረጓራውን አረጓራውን አረጓራው። እንደተለመደው ሁሉ አዱኛውና ጓደኛው የጥምቀት ዋዜማ በጨለማ ወደ ታቦቱ ማደር ያመራሉ። በበዓሉ ለመታደምና ለጨዋታ ጓደኛው ከፊት አዱኛው ከኋላ ጫካ ሲያቋርጡ የጓደኛው ልብስ የጎተተው ጋሬጣ ተፈናጥሮ ከአዱኛው ግራ አይን ላይ ያርፋል። በግራ አይኑ ብሌን ከፍተኛ ጉዳት ይደርሳል። በዚህም ምክንያት የአዱኛው ከፍተኛ የአይን ህመም ቤተሰቡን ለጥልቅ ሐዘን ተጭኖት ነበር። ችግር የብልሃት አዋላጅ ነች እንዲሉ ከቀናት በኋላ የአዱኛው አጎት ሞላ ጀምበር አንድ መላ ዘየደም በቅርብ ርቀት ምንም አይነት የህክምና ተቋምና ባለሙያ በሌለበት የአርሶ አደር መንደር የደረሰውን አደጋ የታደገና የብላቴናውን የማታ ማታም ቤተሰቡን የቀጣይ ህይወት ወደ አስገራሚና አስደናቂ አቅጣጫ መራው። እንዲያውም የፕሮፌሰር አዱኛው የህይወት ጉዞ ትሩፋት በግል ህይወቱ ቤተሰቡና እትብቱ ለተቀበረበት አግዳሞች ቀበሌ ነዋሪዎች ብቻ ሳይወሰን የወረዳውን ስምና ዝና ያቃና ብሎም ለአማራ ክልል ህዝብ የተረፈና በዓለም አቀፍ መድረክ የተንጸባረቀ ሆኖ አርፏል። ፓስተር ማንደፍሮ አለማየሁ የሰባት ቀን አድቬንቲስት ቤተ ክርስቲያን የሰሜን ምዕራብ ኢትዮጵያ ሰበካ የሥራ መሪ በተለያየ የልማት ድርጅቶች ውስጥ እንደሚያከናውኑት እኔ በመሰራበት በሰባተኛ ቀን አድቬንቲስት ቤተ ክርስቲያን ስርም በርካታ የልማት ሥራዎችን ከናውነዋል። በማንኛውም በጎደለን ነገር ሁሉ ስንጠይቃቸው ተቀዳሚ መልስ ሰጫችን እሳቸው ናቸውና በዝርዝር ይሄ ነው ለማለት ባልችልም የተወሰኑትን ግን መጥቀስ እፈልጋለሁ። ባህር ዳር አንድ ትምህርት ቤት አለን፣ በማዶ ዲያስፖራ አካባቢ። በባህር ዳር ሰባተኛ ቀን አድቬንቲስት ቤተክርስቲያን የተቋቋመ ትምህርት ቤት። በዚያ ትምህርት ቤት
ራሳቸው ብቻቸውን አንድ ትልቅ አዳራሽ ከነ ወንበሩ ፈርንሽ አድርገው ገንብተውልናል። ሁሉ ነገር ጥንቅቅ አድርገው ይችላል ማለት ነው። ከዛ ኋላ ደግሞ በዚሁ በባህር ዳር ሰባተኛ ቀን አድቬንስ ትምህርት ቤት ከሌሎች ጓደኞቻቸው ጋር ሆነው አንድ ትልቅ ላይብረሪ በጣም ትልቅ 383 ካሬ ላይ ያረፈ ላይብረሪ አሁን እሱን ደግሞ ገንብተው ማጠናቀቅ ላይ ናቸው። ተማሪዎች በማስተባበር ትልቁን ሚና የተጫወቱት ፕሮፌሰር አዱኛ ወርቁ ናቸው። ይሄ በጣም ትልቅ ነው። በጀመሪያ ፕሮጀክቱ ሲወጣ 5 ሚሊዮን ነው ጨርሳል ተብሎ ወጥቶ የነበረው። ይሄን በድል ያጠናቀቁ ሰው ናቸው ፕሮፌሰር አዱኛ ወርቁ። ቀደም ሲል ሁላችንም የወጣንበት ትምህርት ቤት አለ። በሱም ስፍራ በርካታ ድጋፎችን ያከናውናሉ። በተለየ ደግሞ በዚህ በቅሩ አንድ የእህል ወፍጮ፣ አንድ የሩዝ መፈልፈያ ማሽን ገዝተው አስረክበውናል። ከአግዳሞች የገጠር መንደር የሁለት ቀን ጎዳና ወደሚያስጉዘው ደብረ ታቦር አድቬንቲስት ሚሽን ሆስፒታል መታከም እንዳለበት በአጎት ሞላ የቀረበው ምክር ሀሳብ ተቀባይነት አገኘም። ወጣት አዱኛው ስንቁን ይዞ ከአካባቢው ነጋዴዎች ጋር ጉዞ ወደ ደብረ ታቦር። ይህ የጥምቀት በዓል ለማክበር በጨለማ የተደረገ ጉዞ የወጣቱን እረኛና አርሶ አደር ከመስቀለኛ መንገድ አውጥቶ የዛሬውን ፕሮፌሰር ለማህበረሰብ ሕይወት ለውጥና መሻሻል የሚተጋ በጎ ፈቃደኛ ምሁር መገኘት ሁነኛ አጋጣሚ ፈጥሮ አልፏል። ታላላቅ ሰዎች በሕይወት ፈተና ይፈጠራሉ እንደሚባለው የለጋነት ዕድሜውን በረኝነት ከእጅ ወደ አፍ በሆነ ግብርና ያሳለፈው የአሁኑ ፕሮፌሰር ይህን ክፉ አጋጣሚ ወደ ላቀ የሕይወት ምዕራፍ ለመሸጋገር ተጠቀመበት። ደብረ ታቦር አድቬንቲስት ሆስፒታል ተመዝግቦ ለመዳን የነበረው ተስፋ ከውጭ ሀገር ሐኪሞች ሙያ አቅም በላይ ሆኖ አስመራ ወይንም አዲስ አበባ ሪፈር በሚል ተቋጨም። ያኔው አዱኛ አዲስ አበባም ሆነ አስመራ አልተጓዘም፣ ወደ ቤቱም አልተመለሰም። አድቬንቲስት ሚሽን ሆስፒታል ቅጥር ግቢ ሲዘዋወር ትምህርት ቤት ውስጥ ያስተዋላቸው ተማሪዎች ግን ቀልቡን ገዙት። ከእነርሱ አንዱ በሆንኩ የሚል መንፈሳዊ ቅናትም ጫረበት። ይህ ሐሳብ ልቦናው ውስጥ ነፍስ ዘርቶ አእምሮን ወጠረው። ሀገር ቤት ከመመለስ እዚሁ ዘመድ ጋር ተጠግቼ መማር አለብኝ ብሎ ወሰነ። ሆስፒታል ውስጥ በሚገኘው አድቬንቲስት ሚሽን ለመማር የመጀመሪያው ሴሚስተር ትምህርት አልፎሃል በሚል ሙከራው ሊሳካ አልቻለም። ከደብረ ታቦር ከተማ በአንጻራዊ ርቀት ገጠር ቀበሌዎች ሁለት የአድቬንቲስት ሚሽን ትምህርት ቤቶች ሌላ ሙከራ። አንዷ የገጠር ቀበሌ የአድቬንቲስት ሚሽን ትምህርት ቤት አዲስ ሀገር ነበረች። እዚህም ማደሪያ ቤትና ምኝታ የሚያስጠጋው ባለማግኘቱ አልተሳካም። ከደብረ ታቦር ከተማ የሁለት ሰዓት መንገድ ርቀት ላይ የምትገኘዋ ጉብዳ ጊዮርጊስ ቀበሌ ለሶስተኛ ሙከራ አደረገ። ጉብዳ ጊዮርጊስ አድቬንቲስት ሚሽን ትምህርት ቤት በወቅቱ በ1952 ዓ.ም ከአንደኛ እስከ ሶስተኛ ክፍል ድረስ ብቻ የምታስተምር ነበረች። ወጣት አዱኛው ጉብዳ ጊዮርጊስ ሲደርስ ሁለት መምህራን ብቻ ነበሩ፣ መምህር ታደሰ መለሰና መምህር ድማሞ ተሾመ። በወቅቱ ዘመናዊ ትምህርት የመማር ከፍተኛ ፍላጎት ያለው መሆኑን አስረግጦ ነገራቸው። በመጋቢት ወር 1952 ዓ.ም የትምህርት ቤት ቅበላ ጥያቄ ማቅረቡን አሁን በጥሮታ ላይ የሚገኙትና ፊደል ያስቆጠሩት ድማሙ ተሾመ ያውሳሉ። ፕሮፌሰር አዱኛ ወርቁ ጋር የተዋወቅነ ጉብዳ ጊዮርጊስ ሚሽን ትምህርት ቤት በ1952 ዓ.ም ነው። የተዋወቅነበትም ምክንያት ትምህርት ቤት ለመግባት መጥቶ ከብዙ ቦታ ፍለጋ ሞክሮ የሚቀበለው አጥቶ አሁን ወደ እኛ መጣ። ተስፋ የመቁረጥ የመበሳጨት ምን ምልክት ሲያሳይ፣ እርግጥ ትንሽ ነኝ፣ የእግዚአብሔር ፈቃድ ሆኖ ነው። እኔም ያን ጊዜ ሶስተኛ ክፍል ተማሪ ነው የነበርኩኝ። ያው ፊደል ላስቆጥር ነው የተቀጠርሁ። በአምስት ብር ነው እንደዚህ ነው የተቀጠርሁ። ደብረ ታቦር ሄደ አንቀበልም አሉት። አሁን ይህ ሁሉ የሚያሳየው ከፍተኛ የትምህርት ፍላጎት ያለው መሆኑን ነው። እና መጽሐፍም እንደሚለው ወደ እኔ የመጣውን ወደ ሜዳ ትመልሰው እንደሚለው እንዴት ይህን ልጅ አንቀበለውም? ነገ ባይማር ዞሮ ዞሮ ለራሳችን ነው ችግር የሚፈጠረው፣ ለልጆቻችን፣ ለህብረተሰቡ ወይም ሌባ ይሆናል ወይም ሽፍታ ይሆናል፣ የእኛንም በር ማንኳኳቱ አይቀርም። አሁን ይህ ሰው ይህን ሁሉ የደከመው ትምህርት ስለፈለገ እንጂ ለሌላ ነገር አይደለም። ቸልተኛ ቢሆን ኖሮ የመጀመሪያው አንቀበልም ሲሉት ወደ ቤቱ ሄድ ነበረ። ስለዚህ የሚያሳየው ጥረቱን ነውና
ብንቀበረው ይሻላል አልሁት። አይ በመጥፎ ነገር መጣብኝ አለኝ አቶ ታደሰ መለሰ። ጉብዳ የመጀመሪያውን የአንደኛ ክፍል ትምህርት ብልህ ተማሪ በመሆን በፍጥነት ንባብ ሸፍኖ ሰኔ መጨረሻ ላይ ወደ ሁለተኛ ክፍል መዛወሩን መምህር ድማሙ አሁንም ድረስ ያውሳሉ። እንጨት እየለቀመ ሳር እያጨደና የጉልበት ሥራዎችን እየተላላከ የደብተርና እስክሪብቶ ወጪዎችን ሸፍኖ እስከ አራተኛ ክፍል መማሩን መምህር ድማሙ አጫውተውናል። አንተ ትልቅ ሰው ነህ፣ የምትማረው ከሰባት ዓመት ከስምንት ዓመት ሕፃናት ጋር ነው። ይህን ከምንም ሳትቆጥር ትምህርትህን በሚገባ ጠንክረ በማንበብ ጥሩ ውጤት ለማምጣት ሞክር አልሁት። ግድ የለም ይህንን በእኔ ጣለው ግድ የለም ተቀበላችሁ ማለት ነው አለ። አዎ ተቀብለናል፣ አሁን ግድ የለም አሉት። እዚያ በኋላ ትምህርት ቤት አስገባ ነው። በቀረችው ጊዜ ነው እንግዲህ መጋቢት ስንት ቀን እንደሆነ እንጃ፣ ረሻ ላይ በሰኔ ከአንደኛ ክፍል ወደ ሁለተኛ ክፍል አለፈ። በመጨረሻ ወደ ሶስተኛ ክፍል አልፎ በ54 ዓ.ም አብረን አራተኛ ክፍል ተማሪ ጓደኛሞች ሆነ። በአጠቃላይ የፕሮፌሰሩ የተነሳበት ዝቅተኛ ደረጃና የደረሰበት ከፍተኛ የህይወት ተሞክሮ በካሪኩለም ተካቶ ለቀጣይ ትውልድ ትምህርት በሚቀስምበት መንገድ ቢቀመር ተገቢ ነው ሲሉም አስተያየታቸውን ሰንዝረዋል። መምህር ድማሙ ማሲንቆ ይጫወታል፣ ክራር ይጫወታል፣ ዋሽንት ይጫወታል። ሁሉን ነገር ፈላጊ ነው። ይሄ በቃኝ እዚህ ላይ ይበቃኛል ብሎ የሚሄድ ስላይሆን ሷሪያነት በትምህርት እንትን ተጠቅሶ ተጠቃሎ የልጆች ማስተማሪያ መሆን አለበት። በሲለበሱ በካሪኩለም እንደ ምሳሌ ሆኖ ህብረተሰቡ ከእንደዚህ ያለ ሰው መማር እንዳለበት የውጭ ታሪክ የአሜሪካውያንን፣ የፈረንሳውያንን፣ የእንግሊዞችን ታሪክ እንማር። የእኛም ሰዎች ራሳቸውን ጥሩ ጥሩ ታሪክ ያላቸው ሰዎች ስላሉ እንደነዚህ ያሉት በትምህርት ካሪኩለም እየገቡ ጥሩ ማስተማሪያና ጥሩ አርአያ መሆን ይችላሉ ብዬ ነው ማመን። ያኔው አዱኛ መስከረም ላይ ጉብዳ ሁለተኛ ክፍል ለመቀጠል የማድሪያ ችግር ገጠመው። አልተመቸውምም። ጉዞ ወደ ደራ። ደራ ሄዶ ከአንድ መምህር ቤት የጉልበት ሥራ እያገዘ የሁለተኛና ሦስተኛ ክፍል ትምህርቱን ዳብል በማለፍ በአንድ ዓመት አጠናቀቀም። አራተኛ ክፍል ደራ መቀጠል አልቻለም። ጉዞ አሁንም ወደ አዲስ አገር። አዲስ አገር አራተኛ ክፍል ተመስግቦ በትምህርት ዘመኑ መጨረሻ አንደኛ ደረጃ በመያዝ ወደ አምስተኛ ክፍል አለፈም። ወጣት አዱኛው በበርካታ ውጣ ውረድ አምስተኛ ክፍል ደርሷል። ጎበዝ ተማሪ መሆኑንም በአስተማሪዎቹ አስመስክሯል። ያን ክረምት ወላጆቹ ጋር አሳልፎ የትምህርትን ጥቅም ለማስረዳትና ለማሳመን ጥረት አድርጓል። ወላጆቹ በተለይ አባቱ አቶ ወርቁ ጀምበር ልጁ ለትምህርት ያለውን ፍላጎት በመገንዘብ በትምህርቱ እንዲቀጥል ይሁንታ ሰጠውት ተደስቷል። ለቀጣይ ትምህርት የሚሆን ስንቅ ቋጥረው ሸኝተውታል። ችግሩ ቀጣዩን የትምህርት ዘመን የት ይቀጥል ነው። አምስተኛ ክፍልን ለመቀጠል ብቸኛው አማራጭ ትምህርት ቤት ደብረ ታቦር ሆኗል። ከአዲስ አገር ወደ አምስተኛ ክፍል የተዛወረበትን ካርድ ይዞ መስከረም ወር ደብረ ታቦር አድቬንቲስት ሚሽን ትምህርት ቤት አስተዳደርን ጥያቄ አቅርቦ መጀመሪያ ሊፈቀድለት አልቻለም። ነገር ግን አቶ ወርቁ ጀንበር የልጃቸውን እግር ተከታትለው ደብረ ታቦር ድረስ ተጉዘው ነበርና ልጃቸው በገንዘብ እጥረት ምክንያት አድቬንቲስት ሚሽን ትምህርት ቤት ሊቀበለው እንዳልቻለ ሰሙ። እግረ መንገዳቸውን መሳሪያቸውን ሽጠው በቅሎ ሊገዙበት የነበረውን ገንዘብ ለልጃቸው የትምህርት ወጪ ለመስጠት ፍላጎት እንዳላቸው ለአድቬንቲስት ሚሽን ትምህርት ቤት አስተዳደር ሲያስረዱ ግን አዱኛው ተመስግቦ ትምህርቱን መቀጠል ችሏል። ወጣት አዱኛው ደብረ ታቦር አድቬንቲስት ሚሽን ትምህርት ቤት አምስተኛ ክፍል ተመዝግቦ በሚያሳየው የላቀ ውጤትና ምስጉን ስነ ምግባር የአድቬንቲስት ሚሽን ትምህርት ቤቱ አስተዳደር ሙሉ ወጪውን ችሎ አስተምሮታል። ከዚህም በላይ በወቅቱ የትምህርት ቤቱ መምህር የነበሩት አሜሪካ ሚሽነሪ ሚስ ካሮሊን ስታይቪዛንት እና ዶክተር ሃርቬይ ሄንገር የቤተሰባቸው አባል አደረጉት። ከስድስተኛ ክፍል በኋላ ሚሽነሪ ቤተሰቦቹ ቤት ሆኖ እንዲማር ብቻ ሳይሆን ወንድሙን በለጠ ወርቁንና ወቀ ወርቁን ከእርሻ ሥራ፣ የስምንት ዓመት እህቱን ዋጋነሽ ወርቁን ደግሞ ካለኔ ጋር ብቻ ታድጎና ከአዲሶቹ ሚሽነሪ ቤተሰቦቹ አስጠግቶ ትምህርታቸው እንዲከታተሉ
ድጋፍ አድርገውለታል። ወጣት አዱኛው በደብረ ታቦር አድቬንቲስት ትምህርት ቤት ቆይታው ከአምስት እስከ ስምንት ክፍል በላቀ ውጤት እያስመዘገበና ከክፍል ወደ ክፍል ዳብል እያለፈ አጠናቋል። ከዚያም በላይ የአድቬንቲስት ሚሽን ትምህርት ቤት አሜሪካውያን ቤተሰብ አባል ሆኖ ለራሱ ቀጣይ ሕይወት መደላደልን አበጅቷል። ለታናሽ ወንድሞቹና እህቱም ምቹ ድልን ፈጥሯል። የስምንተኛ ክፍል ብሔራዊ ፈተናን በላቀ ውጤት አስመዝግቦ በወቅቱ የላቀ ውጤት ላስመዘገቡ ጎበዝ ተማሪዎች የሚሰጣቸውን እድል ጄኔራል ዊንጌትስ ገብቶ መማር ቢችልም በአሜሪካውያን ሚሽነሪ ቤተሰቦቹ ምክር ሻሸመኒ በሚገኘው ኩየራ አድቬንቲስት ሚሽን ሁለተኛ ደረጃ ትምህርት ቤት በ1959 ዓ.ም ተቀላቅሏል። ድሮም ቢሆን እውቀትን የመቀበል ብሩህ አእምሮ የተቸረው ወጣት አዱኛ ወርቁ ከ1959 እስከ 1963 ዓ.ም ከ9ኛ እስከ 12ኛ ክፍል ትምህርቱን በኩየራ አድቬንቲስት ሚሽን ሁለተኛ ደረጃ ትምህርት ቤት እጅግ ምስጉንና የላቀ ውጤት ካስመዘገቡ ተማሪዎች የመጀመሪያ ሆኖ አጠናቋል። የታሪክ መምህሩ የነበሩትና አሁን ጡረተኛው መምህር ጥሩነህ ወልደ ስላሴ ስለ ያኔው ጊዜ ያወሳሉ። በተማሪነቱ ጎበዝ ተማሪ፣ የመጻፍ ችሎታ ያለው፣ የመናገር ችሎታ ያለው፣ ቅኔ የመግጠም ችሎታ ያለው፣ ከሰው ጋራ የመግባባት ትልቅ ችሎታ ያለው እና ጎበዝ ተማሪ ነበረ። ፕሮፌሰር አዱኛ ወርቁ በኩየራ አድቬንቲስት ሚሽን ሁለተኛ ደረጃ ትምህርት ቤት ቆይታው በሀገር አቀፍ ደረጃ የተሰጠውን የሁለተኛ ደረጃ መልቀቂያ ፈተና ወስዶ ባስመዘገበው ከፍተኛ ውጤት የከፍተኛ ትምህርት ስኮላርሺፕ አግኝቶ አውስትራሊያን ሀገር ወደሚገኘው አቮንዴል ኮሌጅ ተጉዟል። እዚያም በፔዳጎጂክስና በታሪክ ትምህርት የመጀመሪያ ዲግሪውን አጠናቋል። በአውስትራሊያ አቮንዴል ኮሌጅ 4 ዓመት ቆይታ በኋላ ትምህርት በቃኝ ብሎ ወደ ሀገሩ አልተመለሰም። ወደ አሜሪካ በማቅናት ሚሽጋን ክፍለ ሀገር በሚገኘው አንድሩስ ዩኒቨርሲቲ የመጀመሪያ ዲግሪውን ባጠናቀቀበት የታሪክና ፔዳጎጂክስ ትምህርት 2 ማስተርስ ዲግሪን አጠናቋል። ከአንድሩስ ዩኒቨርሲቲ ሁለተኛ ዲግሪ በኋላ ወደ ሀገር ለመመለስና ወገን ለማገልገል ከፍተኛ ፍላጎት ነበረው። ነገር ግን የሀገር ቤቱ የፖለቲካ አለመረጋጋት አንድ መሰናክል እንደነበር ያወሳል። ወቅቱ ወጣቱን ለቀይ ሽብር ሰለባ አዳርጎት ስለነበር የፍላጎቱን ያህል ወደ ሀገር ቤት ተመልሶ ሀገሩን ማገልገል አልቻለም። ወደ ሀገር ቤት ከመመለስ ይልቅ እዚያው ሰሜን አሜሪካ ስራ ፍለጋ እንዳማራጭ አድርጎ ሙከራ አድርጎ ነበር። ይህም አልተሳካም። ትምህርታችሁን ስለጨርሳችሁ ወደ ሀገራችሁ ተመለሱ በሚል ግፊት ስራ ለማግኘት ተቸግሮ እንደነበር አሁንም ድረስ ይናገራል። በዚህ ቀውጢ ሰዓት ወደ ሀገር ቤት ከመመለስ ይልቅ ሌላ ትምህርት ማጥናት የተሻለ አማራጭ ሆኖ አግኝቶታል። በቀሰመው ትምህርት ሀገሩ ተመልሶ ወገን ማገልገል እየፈለገ መመለስ የማይቻል ከሆነ አይታክቴው አዱኛው አሁንም ሌላ አማራጭ ወሰነ፣ 3ኛ ዲግሪውን መቀጠል። አስቸጋሪውን የህይወት ጎዳና የመፍትሄ ቁልፍ መማር መሆኑን ከፕሮፌሰር አዱኛው ወርቁ ህይወት የተሻለ ማሳያ ሊኖር አይችልም። በካሊፎርኒያ ሎስ አንጀለስ ከተማ ዩኒቨርሲቲ ኦፍ ሳውዘርን ካሊፎርኒያ ቤተ መጻሕፍትና ኢንፎርሜሽን ሳይንስን ለ3ኛ ጊዜ በ1974 ዓ.ም ገብቶ በ1976 ዓ.ም 3ኛ ማስተርስ ዲግሪውን አጠናቋል። ይህ የሙያ ዘርፍ አሜሪካን ሀገር ሰርቶ ለመኖር ምቹ ዕድልን ፈጥሮለታል። እዚያው ሎስ አንጀለስ ውስጥ ሆቴል ኮሌጅ ቤተ መጻሕፍትና ኢንፎርሜሽን ሳይንስ የማስተማር ሥራ ለ1 ዓመት ብቻ አገልግሏል። ቀጥሎ ሰሜን ካሊፎርኒያ ፓስፊክ ዩኒየን ኮሌጅ በማስተማርና በቤተ መጻሕፍት ሥራ ከ1977 እስከ 2008 ዓ.ም ለ31 ዓመታት አገልግሏል። ከ1985 ዓ.ም ጀምሮ የሙሉ ፕሮፌሰርነት ማዕረግ አግኝቶ እስከ 2008 እዚሁ ኮሌጅ የቤተ መጻሕፍት ዳይሬክተር በመሆን አገልግለዋል። ፕሮፌሰር አዱኛው ባስመዘገበው የላቀ የሥራ ትጋትና ስነ ምግባር ፓሲፊክ ዩኒየን ኮሌጅ የጥናትና ምርምር ዳይሬክተርነት ከመደበኛ ሥራ በተጨማሪ ኃላፊ አድርጎ ሹሞታል። በ2002 ዓ.ም ሳውዝ ዌስተርን አድቬንቲስት ዩኒቨርሲቲ የግብረ ገብነትና ብቁ መምህርነት ባሳየው ትጋትና ሪያነት የክብር ዶክትሬት ተቀብሏል። በዩኒቨርሲቲው 25 ዓመታት ታሪክ በጥቁር ተማሪ ተመዝግቦ የማያውቅና ያልተለመደ ከፍተኛ ውጤት ያስመዘገበ፣ ለመማር በሚያደርገው ጥረት የኢትዮጵያ፣ አውስትራሊያ፣ ካናዳና አሜሪካን ባህል ጠንቅቆ የተረዳ ስለመሆኑ የምስክር ወረቀት ተሰጥቶታል። ፕሮፌሰር አዱኛ ወርቁ በ2008 ዓ.ም መጨረሻዎቹ ወራት ከ31 ዓመት በላይ ካገለገለበት ኮሌጅ በጥሮታ ተሰናብቶ ሙሉ አቅሙን በትውልድ አካባቢው
በህብረት ሰቡ አቅምና በመንግስት ሊሸፈኑ በማይችሉ ማህበራዊ አገልግሎቶች እንዲሟሉ ያልተቆጠበ ጥረት በማድረግ ላይ ይገኛል። ከውጭ ሀገርም ሆነ ቤተሰቦቹን በማስተባበር በሚያሰባስበው የልማት ሀብት ልዩ ልዩ የበጎ አድራጎትና ማህበራዊ አገልግሎት ስራ በመሰማራት እጅግ ባለያነት የሚጠቀስ የማህበረሰብ ልማት ተሳትፎ በማበረከት ላይ ይገኛል። ፕሮፌሰር አዱኛው የጥሮታ ዘመኑ የመጀመሪያ የበጎ አድራጎት ተግባራት እትብቱ በተቀበረበትና ቦርቆ ባደገበት እረኛና ገበሬ ሆኖ በሰራበት እብናት ወረዳ ነው። አካባቢው ከፍተኛ የመሰረተ ልማት ጉድለት የሚታይበት ነበር። ፕሮፌሰር አዱኛው በተመቸ ሁኔታ ሳይሆን ተአምር በሚመስል አጋጣሚ አሁን ለደረሰበት ደረጃ የበቃበትን አጋጣሚ ይረዳል። በዚህም ምክንያት እንስሳት በመጠበቅ የጀመረውን ሕይወቱን የሰው ልጅ ሕይወት ለመጠበቅና ለማሻሻል ቆርጦ ተነስቷል። የእናቶችን ድርብ ኃላፊነት ጫና ለማቃለል የንጹሕ መጠጥ ውሃ አቅርቦትን ተቀዳሚ ሥራ አድርጎ አከናውኗል። የትምህርት ተቋማትን ማሟላትና ወጣቶችን የክህሎት ባለቤት የሚያደርጉ ተቋማትን ገንብቶ ማስረከብ ባለፉት 7-8 ዓመታት ተፈጽመዋል። ፕሮፌሰር አዱኛው ተወልዶ ባደገበትና ጎራባሽ ቀበሌ ነዋሪዎች 5 የንጹሕ መጠጥ ውሃ ጉድጓድ አስቆፍሮ በማስረከብ ተጠቃሚ አድርጓል። አማራ ልማት ማኅበር ለፕሮፌሰር አዱኛው ወርቁ በጎ አድራጎትና አርያነት ላለው መልካም ተግባር የማኅበሩ የክብር አባል አድርጎ ሾሞታል። ለፈጸማቸው ማኅበራዊና ኢኮኖሚያዊ ድጋፎችም በተጠቃሚው የአማራ ሕዝብ ስም ምስጋና ያቀርባል። አንድ ወር አልሞላቸው፣ በዚህ ወር ውስጥ ነው እንግዲህ ይህን ያህል እውቀት የፈጠረላቸው። የበለጠ ነገር እናደርጋለን ብለን እናስባለን። በዚህ አጋጣሚ ፕሮፌሰር አዱኛው ወርቁ በተመሳሳይ አልማን በመደገፍ ላደረጉልን አስተዋጽኦ ትልቅ ምስጋናችን በሁላችን ስም ብለን። የእብናት ወረዳ የወርቁ ጀንበር አጠቃላይ 2ኛ ደረጃ ትምህርት ቤት፣ የገላ ማጠቢያ 1ኛ ደረጃ ትምህርት ቤት፣ የእብናት ከተማ ቴክኒክና ሙያ ኮሌጅ በፕሮፌሰር አዱኛው ወርቁና በበጎ አድራጊ ደጋፊዎቹ የልማት ሀብት ቁሳቁስና እውቀት ተገንብተውና አስፈላጊው የውስጥ ቁሳቁስ ተሟልቶላቸው አገልግሎት ላይ የሚገኙ ተቋማት ናቸው። ከ35,000 በላይ የገጠር ወጣት ሴት ተማሪዎች የሙያ ክህሎት ስልጠናና የንጽህና መጠበቂያ ሳኒተሪ ፓድ ድጋፍ፣ እስካሁን ድረስ 20 የገጠር ቀበሌዎች የእህል ወፍጮ ተከላ፣ ለ5,000 የአይን ግርዶች ችግር ለገጠማቸው የአካባቢው ነዋሪዎች የበጎ ፈቃደኛ ሐኪሞችን በማስተባበር እንዲታከሙ ማድረግና የአይን መነጽር ገዝቶ መደገፍ፣ 50 ኮምፒውተሮች፣ የሶላር ፓኔሎች፣ 3,000 መጽሕፍት፣ 5,000 ልዩ ልዩ ዝርያ ያላቸው እጽዋት የአካባቢውን ኅብረተሰብ ሕይወት ለመለወጥ በበጎ ፈቃደኛው ፕሮፌሰር አዱኛው ወርቁ የተከናወኑ የእብናት በረከቶች ናቸው። ወይዘሪት ሻሸ ካሳይ በተመሳሳይ 2ኛ ደረጃ ትምህርቷን በወርቁ ጀንበር መታሰቢያ ትምህርት ቤት ተምራለች። በአሁኑ ሰዓት በጎንደር ዩኒቨርሲቲ የኦርጋኒክ ኬሚስትሪ መምህር ነች። በፕሮፌሰር አዱኛው ድጋፍ ነው አሁን ለደረሰችበት የሕይወት ምዕራፍ የበቃችው። ፕሮፌሰሩ በተወለደበት አካባቢ ያበረከተውን የማህበረሰብ ለውጥም ሳትጠቅስ አላለፈችም። ወርቁ ጀንበር 2ኛ ደረጃ ትምህርት ቤት ካፈራቸው ፍሬዎች ውስጥ አንዷ ነኝ። አእምሮዬ ሙሉ እንዲሆን አድርጎኛል። ምን ማለት ነው? በልጅነቴ መኘው የነበረው ነገር፣ ፈልገው የነበረው ነገር፣ በምናቤ ብቻ የምስለው ነገር እውነት ሊሆን እንደሚችል ያረጋገጥኩት እዛ ትምህርት ቤት ስገባና የፕሮፌሰሩን ታሪክ ሳውቅ ነው። በጣም ብዙ ጓደኞች 8ኛ ክፍል ላይ አቋርጠው ካርቱም ሄደው በስቀይ የሚኖሩ አሉ። ይህ ትምህርት ቤት ባይኖር ኑሮ ምናልባት እኔ ከእነሱ ውስጥ አንዷ ሆን ነበር። እኔ እላለሁ ለዛ አካባቢ እግዚአብሔር የሰጣቸው ሙሴ ነው። እግዚአብሔር ለእኔ ጨምሮ ብርሃንን ያሳየን እዛ አካባቢ ቤተሰቦቻችን የኖሩትን ኑሮ እንዳንደግም፣ የእነሱን ህይወት እንዳንደግም፣ ብርሃን እንድናይ እንድንሻገር ያደረገልን ድልድይ የሰራልን ብርሃን የፈነጠቀልን ስራ ነው የሰሩልን እና ሁሉንም ወክዬ እላለሁ ሙሴያችን ነህ ፕሮፌሰር። በጣም ነው የምንወድህ፣ በጣም ነው የምናከብርህ። ሐኪም ቤቱንም እንደዚሁ በተደጋጋሚ ገድፏል። ይህን ቤተ ክርስቲያን ደጃፋችን ላይ ሰርቶልናል። ደካሞቹ እንደ ልባችን እየተገለገልን ነው። ትምህርት ቤቱን ሰርቶ የድፍን ቋሊሳን የድፍን አገሩን ልጅ እዚሁ አስተምሮ ለቁም ነገር አብቅቷል። በእኛም እንደዚሁ አስተምሮልናል። ፕሮፌሰር አዱኛው በበጎ አድራጎት የእብናት ወረዳ ሴቶችን ድካም ያቃለለ፣ የወጣቱን ዘላቂ ሕይወት ያሻሻለ፣ የሕፃናት ተማሪዎችን ዕድል ያቃና፣ ተወልደው ክፉም ሆነ በጎ ነገር አይተው ያደጉበትን ማኅበረሰብ ሕይወት የለወጠ ከህልውና የሚልቅ ቋሚ ቅርስ ነው። በአርያነትም ሲዘከር ይኖራል። ፕሮፌሰር አዱኛው ምሁር፣ በጎ አድራጊ ብቻ ሳይሆን የኪነ ጥበብ ተሰጥኦ ባለቤት ነው።
በኪነ ጥበብ ተሰጥኦ ክራር ሲገርፍ ማሲንቆ ሲመታ ግጥም ሲደረድር የሰው ልጅ መንፈስ ያድሳል። አራት መጽሐፍትን ማሳተሟል። በሞት አይቆጨኝ ከሰራሁት ሁሉ እኔ በህይወቴ በጣም ደስ የሚለኝ ከልቤ ካንጀቴ አቅሜ እንደፈቀደ ወገኔን መርዳቴ ነገን የሚረከብ ትውልድ መተካቴ ይህ ነው የሚያረካኝ እስከ ለተሞቴ ይህ ነው የማረሰው እስከ ለተሞቴ የተመኘሁትን መስራት በመቻሌ ስመኝ የኖርኩትን መስራት በመቻሌ አይመታደሊ አይመታደሊ የተመኙት ሲገኝ ያሰፉት ሲሳካ ይሄ ደስታ ማለት እንደዚህ ነው ለካ። በአጠቃላይ ፕሮፌሰሩና የሥራ ተባባሪዎች ከውጪ ተለምኖ የሚገኝን ገንዘብ በአግባቡ ሥራ ላይ በመዋልና ለተጠቃሚዎች በማስረከብ ከ100 ሚሊዮን ብር የሚልቅ ሀብት ይወጣበት የነበረን ፕሮጀክት ከዚያ ባነሰ ወጪ በመፈጸም ለአካባቢ ልማት ላይ ውሏል። ይህንን ሀብት በጥንቃቄ ተከታትሎ ለፕሮጀክቶች በመዋልና ትርጉም ያለው የማህበረሰብ ድጋፍ እንዲደረግ ከፍተኛ ባለውለታ የቀበሌውን የተመናመነ የተፈጥሮ ሀብት መልሶ እንዲያገግም በደል ልማት ላይ የሚተጉት ኮሎኔል አለሙ መብራትና አቶ ማራቸው ሙጨ ናቸው። አንድ ህንፃ ምን ያህል እንደሚወጣ ከትምህርት ጽፈት ቤት መነሻ ዋጋን ይዛለን፣ ፕላኑን እንቀበላለን። ፕላኑን ከተቀበልን በኋላ ዋጋ መነሻ እንቀበላለን ከትምህርት ጽፈት ቤት። ከዚያ በኋላ በመነሻው ተነስተን በተፋጠነ ሁኔታ በተለይ በፍጥነት እንዲሰራ አድርገናል። ገንዘቡም ቢሆን በአግባቡ ለተባለለት ዓላማ እንዲውል በማድረግ ከነሱ ጋራ ክፍያ ማናጉላላቸውም ስራውንም ካየ ወደውም ክፍላችኋለን፣ ይህን ስሩ እንላለን። ራሳችን ቁመን እዛችሁ በተለይ ቀጥታ በመስጠታችን የተገኘው ጥቅም በጣም ብዙ ነው። ከተማሪነት ዕድሜው ጀምሮ ከመደበኛ ስራው ጎን ለጎን የሀገሩን ፖለቲካ ህዝባዊ እንዲሆን ከማሰብ ተቆጥቦ የማያውቀው ፕሮፌሰር አዱኛው በ1967 ዓ.ም መጀመሪያ በተማሪዎች እንቅስቃሴ በደርግ የ60 ሚኒስትሮችን በአደባባይ መገደልን በመቃወም በ1997 ዓ.ም ደግሞ ቅንጅት የተባለውን ፓርቲ በሐሳብም ሆነ በገንዘብ ሲደግፍ ቢቆይም ፓርቲው ጠንክሮ ከመውጣት ይልቅ ወደ ሽኩቻና መከፋፈል ሲጀምር የፕሮፌሰርም የፖለቲካ ፍላጎት መፍረሱን ያውሳል። ፕሮፌሰር አዱኛ ወርቁ የወጣበት አካባቢ ጥልቅ ድህነትና ኋላቀርነት ሳያግደው በእልህና ትጋት ተነስቶ የምጡቅ አእምሮ ባለቤት ሆኖ አሳይቶናል። ከዓለም ጫፍ እስከ ጫፍ ተጉዞ የእውቀትን ጣራ ጨብጧል። በገነባው መልካም ስነ ምግባር የልዩ ልዩ እውቅናና ሽልማት ባለቤት ሆኗል። አሁንም እያከናወነ የሚገኘውን የማህበረሰብ ለውጥና መሻሻል አይተናል። ይህ ፈርቀዳጅና ምጡቅ የሀገር ልጅ መንገድ አሳይቶናል። ፈረንጆች ከሰጡት እውቅናና ሽልማት ባይበልጥም አርያነቱን እንከተል። Oh,